አርእስተ ዜና ተሰርቀው የነበሩ ዘጠኝ መኪኖች ለባለቤቶቻቸው ተመለሱ በ10 ሺህ ተቋማት ላይ የድምፅ ብክለት ቁጥጥር ሊደረግ ነው በዓለማችን ከፍተኛ ደሞዝ የሚከፈላቸው ግለሰብ ታወቁ ሳውዲ የአለም ዋንጫ ልታዘጋጅ ነው አሰላሙ አለይኩም ወረሕመቱላ ወበረካቱ ክብራትና ክብራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምናምሽታችኋል ይህ የቢላል ቲቪ የምሽት መረጃ ነው ከመረጃዎቹ ጋር ሰኢድ መሐመድ ነኝ አብራችሁም ቆዩ ኢትዮጵያ በካርቱም በሚገኘው ኤምባሲዋ ላይ የተፈጸመውን ጥቃት አወገዘች በከባድ መሳሪያ የተፈጸመው ጥቃት ሰብአዊ ጉዳት ባያደርስም የዓለም አቀፍ እና የቬና ስምምነትን የጣሰ ነው ብሏል በሱዳን የኢትዮጵያ ኤምባሲ ባወጣው መግለጫ ኤምባሲው መስከረም 21 ቀን 2016 ዓ ልደት በከባድ መሳሪያ ጥቃት እንደተፈጸመበት አረጋግጧል ጥቃቱ ሰብአዊ ጉዳት ባያደርስም የአለም ሕግና የቬና ስምምነትን የጣሰ በመሆኑ በጥብቅና ወግዛለንም ነው ያለው ኤምባሲው በመግለጫው በከባድ መሳሪያ ተፈጽሟል ያለው ጥቃት በአየር ድብደባ ስለበፈጸምም ሆነ ስለደረሰው ጉዳት ዝርዝር ከመጥቀስ ተቆጥቧል የሱዳን ፈጥኖ ደራሽ ኃይል በትናንትና ሁለት በኤክስቲውተር ገጹ ላይ ባጋራው መረጃ ግን በካርቱም ከተማ አልአማራት አካባቢ የሚገኘው የኢትዮጵያ ኤምባሲ ህንፃ በአውሮፕላን መደብደቡን መግለጹ ይታወሳል በሌትናል አብዱል አብዱልፈታል ቦርሃን የሚመራው የሱዳን ጦር የአየር ኃይልም የአየር ድብደባውን ፈጽመው የኤምባሲውን ህንፃ ከፍተኛ ውድመት ማድረሳቸውን አስታውቋል የሱዳን ጦር እስካሁን ለዚህ የፈጥኖ ደራሽ ኃይሉ መግለጫ ምላሽ ያልሰጠ ሲሆን በሱዳን የሚገኘው የኢትዮጵያ ኤምባሲም ጥቃቱን ማን እንደፈጸመው አልገለጸም ጥቃቱ ከየትኛውም ወገን ቢሆን በጽኑ የሚወገዝ ነው ያለው የኤምባሲው መግለጫ መንግስት ጥቃቱ በማን እንደተፈጸመና የጉዳቱ መጠን አጣርቶ ውጤቱን በቀጣይ እንደሚያሳወቅ አመላክቷል ሱዳን ከሚያዝያውር አጋማሽ ጀምሮ ግጭት ውስጥ መግባቷን ተከትሎ በካርቱም የሚገኘው ኤምባሲ ከገዳሪፍ ሆኖ ስራውን እያከናወነ ይገኛል ኤምባሲው የሁለቱን ሀገራት ግንኙነት ለማስቀጠል እና በሱዳን ያለው ችግር ሰላማዊ መፍትሄ እንዲያገኝ የሚያደርገውንም ጥረት አጠናክሮ በቀጠለበት ወቅት የደረሰውን ጥቃት በጽኑ እቃወማለሁ ብሏል የተሰረቁ ዘጠኝ ተሽከርካሪዎች ለባለቤቶቻቸው ተመለሱ 26 ተጠርጣሪዎችም በቁጥጥር ስር ውለዋል በመዲናችን የተፈጸመን የተሽከርካሪ ስርቆት ወንጀል ፈጻሚዎችና ኤግዚቢቶችን ለመያዝ የአዲስ አበባ ፖሊስ የምርመራና የክትትል ቡድን በማቋቋም ተሰርቀው በአዲስ አበባ የሚገኙና ወደ ተለያዩ ክልል ከተሞች ተወስደው የነበሩ ተሽከርካሪዎችን በቁጥጥር ስር በመዋል ለባለቤቶቻቸው እንዲመለሱ ማድረጉን ገልጿል በቅርብ ቀናት ውስጥ ብቻ ዘጠኝ የተለያዩ ተሽከርካሪዎችን ለባለቤቶቻቸው የተመለሱ ሲሆን ሶስት አይስዙ ተሽከርካሪዎች ደግሞ በጋራዥ ውስጥ ተፈታተው መያያዛቸውንና በዚህም ወንጀል የተለያየ ተሳትፎ ያላቸውን 26 ጠርጣሪዎች በቁጥጥር ስር በመዋል ተገቢው ምርመራ ተጣርቶ ክስ እንዲመሰረትባቸው ለሚመለከተው የፍትህ አካል ምዝገቦ የተላከ መሆኑን የአዲስ አበባ ፖሊስ አስታውቋል ተሽከርካሪ ከተሰረቀባቸው የግል ተበዳዮች መካከል አግኝተን ያነጋገር ናቸው አቶ ዳንኤል ከተማ የጅማ በር ድርጅት ዋና ስራ አስኪያጅ ሲሆኑ ሁለት ተሽከርካሪዎች ከድርጅታቸው ጊቤ የተሰረቀ ሲሆን ለፖሊስ ጉዳዩን ከሳወቁ በኋላ ፖሊስ ተከታትሎ ተሽከርካሪዎቹን እንዳስመለሰላቸው ተናግረዋል ሁለተኛ የግል ተበዳይ የሆኑት አቶ ዳንኤል ደስታም ከሚኖሩበት ግቢ ውስጥ ተሽከርካሪያቸውን የማያውቁት ሰው ይዞባቸው ሲሄድ በአካባቢው የወንጀል መከላከል ስራ ሲሰሩ የነበሩ ፖሊሶች ጥረት አድርገው በቁጥጥር ስር እንዳዋሉላቸው ገልጸዋል ይሄ ተሽከርካሪ ባለቤቶችም ሆኑ አሽከርካሪዎች የመኪናዎቻቸውን ቁልፍ በጥንቃቄ በመያዝ እና አስተማማኝ ጥበቃ ባለበት ቦታ በማቆም ንብረታቸውን ማስጠበቅ እንዳለባቸው የአዲስ አበባ ፖሊስ ገልጿል አዲስ አበባ ሶስት ሀገራዊ አህጉራዊ አለም አቀፋዊ ሁነቶችን እንደምታስተናግድ የአዲስ አበባ ከተማ አስተዳደረስ ታወቀ መድረኮቹ በመጪው ቅዳሜ ከሚከበረው የኢሬቻ በዓል ጎን ለጎን እንደሚከናወኑም ተገልጿል የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ እና ታለም መለሰ መስከረም 24 እና 25 የሚካሄደው የአፍሪካ ከንቲባዎች የሊደርሽፕ ኢኒሽቲቭ እና የአፍሪካ ከተሞች ከንቲባዎች የእርስ በርስ መማማሪያ መድረክ እንደሚካሄድ ተናግረዋል መስከረም 28 እንዲሁም መስከረም 29 የቀዳማ ልጅነት ልማት ፕሮግራም የልህቀት ማዕከልን ለማቋቋም የዓለም አቀፍ የምክክር መድረክ እንዲሁም ከመስከረም 28 እስከ ጥቅምት 1 ቀን 2016 የሀገር አቀፍ መሪዎች የልምድ ልውጥ መድረክ ይካሄዳል ተብሏል መድረኮቹ ከውጭ ሀገራት የሚመጡ ተሳታፊዎች ይካፈሉበታል እነዚህን ሶስት ማህበራዊና ኢኮኖሚያዊ ጠቀሚት ያላቸው መድረኮች በሰፊው የምትጠቀም ሆናልም ተብሏል ሶስት ሳይንቲስቶች በኬሚስትሪ ዘርፍ የኖቤል ሽልማት አሸነፉ ናነ ቴክኖሎጂ ሳሁን ያለበት ደረጃ እንዲደርስ ትልቅ ምን ያበረከቱ ሶስት ሳይንቲስቶች በኬምስትሪ ዘርፍ የ223 የኖቤል ሽልማትን አሸንፈዋል ሞንጊ ባውንዲ ሎይስ ብሩስ እና አሌክሲ አኪሞቭ የተባሉት የኬምስትሪ ተመራማሪዎች የዘንድሮውን የኖቤል ሽልማት ያሸነፉበት በዘመናችን የምንገለገለባቸውን የቴሌቪዥን የኮምፒውተር መሰል የኤልኢዲ መስኮት ራይ ያላቸውን ቁሶች በርተው የምንመለከታቸው የምስል ቀለማት እንዲከሰቱ የሚያስችሉ የኳንተም ነጠብጣቦችና ውህደታቸውን በማግኘታቸው መሆኑ ተመልክቷል ግኝታቸው በህክምናው ዘርፍ የጭንቅላት ካንሰረጢ ለመለየት የሚያስችል ቁስ ለጥቅም መዋሉም ቴሌግራፍ አስነብቧል ተመራማሪዎቹ ያገኟቸውን የኳንተም ቅንጣቶች ናኖ ቴክኖሎጂ አሁን ያለበት ደረጃ እንዲደርስ ትልቅ ሚና በርክተዋል ሲል የኬሚስትሪው ዘርፍ የኖቤል ኮሚቴ በመግለጫው ጠቁሟል ተመራማሪዎቹ በቀጣይ በኤሌክትሪክ ዘርፍ ጥቅም ላይ የሚውሉ ቅንጣቶች የታዳሽ ኃይል ቁሶች የሚገኙ የኃይል መሰብሰቢያ ቅንጣቶች በኳንተም ደረጃ የሚከወኑ የግንኙነት ቴክኖሎጂዎችን በማሻሻል አዲስ በመፍጠር ለዓለም የበኩላቸውን እንደሚያበረክቱ ያላቸውን ተስፋ ገልጸዋል በመዲናችን አዲስ አበባ በ ሺህ ተቋማት ላይ ብክለትን በሚመለከት ጠብቅ ቁጥጥር ሊደረግ ነው የአዲስ አበባ ከተማ በሚገኙ አምራች አምራችና አገልግሎት ሰጪ የመንግስትና የግል ተቋማት ላይ በክለተን በሚመለከት ጥብቅ ቁጥጥር ይካሄዳል ተብሏል ቁጥጥር የሚደረገው የግልና የመንግስት ሆስፒታሎች ሆቴሎች ትምህርት ቤቶችን ጨምሮ ሌሎች አምራችና አገልግሎት ሰጪ የመንግስትና የግል ተቋማት ላይ ነው የአዲስ አበባ ከተማ አስተዳደር አከባቢ ጥበቃ ባለስልጣን ስራ አስኪያጅ አቶ ዳዲ ድሪባ ለፋና ብሮድካስቲንግ ኮርፖሬት እንዳስታወቁት የአፍሪካ መዲና የሆነችውን ከተማ ከብክለት መከላከል ይገባል ብለዋል ላቦራቶሪ መሳሪያዎች በመታገዝ ከተቋማት የሚወጡ ብካዮችን በተመለከተ በየደረጃው ክትትልና ቁጥጥር እንዲደር እንደሚደረግ ገልጸው ባለስልጣኑ በአዋጅ በተሰጠው ስልጣን መሰረት እርምጃ እንደሚወስድ አስገንዝበዋል በተጨማሪም የድምፅ ብቅለት ሊያደርሱ በሚችሉ የተለያዩ ተቋማት ላይ በልኬት መሳሪያ በመጠቀም ቁጥጥር ለማድረግ መዘጋጀታቸውንም ነው የገለጹት ባሳለፍ ነው የ2015 ዓ ምህረት በጥቆማ ና በባለሥልጣኑ ክትትል በ667 የተለያዩ የመንግስትና የግል ተቋማት ላይ ከማስጠንቀቂያ እስከ ገንዘብ ቅጣት ድረስ እርምጃ መወሰዱን አስታውሰዋል በተያዘው በጀት ዓመት ግን በተጠናከረ የሰው ኃይል ክትትልና ቁጥጥር በማድረግ ተቋማት ማሸግን ጨምሮ እርምጃ እንደሚወሰድ ገልጸዋል በዘምዘም ውሃ ላይ ጥንቃቄ ይደረግ ተባለ የሳዑዲ አረቢያ ጤና ሚኒስትር የዘምዘም ውሃ ተብሎ በተለያዩ ዓለም እየተሸጠ የሚገኘው ውሃ የዘምዘም ውሃ እንዳልሆነና ንጽህናው ያልተጠበቀ ውሃ መሆኑን አስታውቋል የሳውዲ አረቢያ ፖሊስ የዘምዘም ውሃ ነው በሚል በሐሰተኛ የዘምዘም ስቲከርና ካርቶን አሽገው ንጽህናው ያልተጠበቀና ለጤና ጎጂ የሆነ ውሃ ለዓለም ሀገራት ሲሸጥ የነበረ አንድ ድብቅ ፋብሪካ ከነ ከነሰራተኞቹ በቁጥጥር ስራ ውሏል በሀገራችንም ይህ ሀሰተኛ ውሃ በስፋት እየተሰራጨ ሲሆን ከ20 እስከ 205 00 ብር በመሸጥ ላይ ይገኛል ህዝባችን ይህንን ሀሰተኛ ለጤና ጎጂ የሆነ ውሃ እንዳይገዛ ለህብረተሰቡ ማሳወቅ ተገቢ ነው ኦሪጂናሉ የዘምዘም ውሃ በሳውዲ አረቢያ አየር መንገዶች ላይ የሚገኝ ሲሆን የአንድ እሽግ የዘምዘም ውሃ ዋጋ ዘጠኝ ሪያል ወይም 240 ብር ገደማ የኢትዮጵያ ብር ሲሆን ለአንድ ተጓዥ ከአንድ በላይ ይዞ እንዲወጣ ይፈቀድለትም በመደበኛነትም ለሽያጭ የመዋል ዕድል የለውም ስለሆነም ህብረተሰቡ ከመሰል የማጭበርበር ድርጊቶች ራሱን በመጠበቅ ጤንነቱን እንዲጠብቅ ጥሪው ተላልፏል አሜሪካ ዲቪ 2025 አመልካቾችን መቀበል ጀመረች የአሜሪካ የውጭ ጉዳይ ምንስትር አመታዊውን የዳይቨርሲቲ ቪዛ ዲቪ ፕሮግራም ግሪን ካርድ ሎተሪ በመባል የሚታወቀውን በአሜሪካ ለመኖርና ለመስራት ለሚፈልጉ አመልካቾች ዛሬ ክፍት አድርጓል እንደ ውጭ ጉዳይ ሚኒስትሩ መግለጫ መርሃ ግብሩ ዛሬ ረቡ ጥቅምት አራት ቀን ተጀምሮ ማክሰኞ ዳር 7 ቀን 2023 ይጠናቀቃል ብሏል አሜሪካ አሁን ባለው ፕሮግራም 55000 ለሚደርሱ የውጭ ዜጎች የግሪን ካርድ ድል ትሰጣለች የአሜሪካ ውጭ ጉዳይ ሚኒስትር ለዲቪ ፕሮግራም ለመመዝገብ ለማመልከት ምንም አይነት ክፍያ እንደሌለው አሳውቋል ነገር ግን ወደፊት ለቃለ መጠይቅ ቀጠሮ የተያዙ ተመራጮች መደበኛ የቪዛ ማመልከቻ ከመቀረባቸው በፊት የቪዛ ማመልከቻ ክፍያ እንዲከፍሉ ይገደዳሉ እነዚህ ተመራጮች በቀውንጽላ ኦፊሰር አማካኝነት ለቪዛ ብቁ መሆን አለመሆናቸው የሚወሰንላቸው ናቸው ተብሏል በአጠቃላይ ኢትዮጵያን ጨምሮ በዲቪ ለመሙላት ብቁ ከሆኑ በርካታ ሀገራት 55,000 አመልካቾች በዘፈገደ በውስጥ ስራት ይመረጣሉ። አስፈላጊ መመሪያዎችን መስፈርቶችን እንዲሁም ለመመልከት የተለያዩ አማራጮችን መጠቀም እንደሚችሉ ተጠቁሟል። የ2030 የዓለም ዋንጫ በሶስት አህጉሮች እንደሚካሄድ ፊፋ አስታወቀ። የ2030 የዓለም ዋንጫ ጨዋታዎችን በሶስት አህጉሮች በሚገኙ ሰድስት ሀገራት ይካሄዳል ተብሏል። ከአስተናጋጆቹ አጉራት መካከል አፍሪካ የምትገኝበት እንደሆነም ፊፋ አረጋግጧል የ የ2030 የዓለም ዋንጫ በሶስት አጉራት ውስጥ በሚገኙ ስድስት ሀገራት እንደሚካሄድ አለም አቀፉ የእግር ኳስ አስተዳደር ፊፋ ገልጿል የዓለም ዋንጫው ለመጀመሪያ ጊዜ በሶስት አጉሮች ማለትም በአፍሪካ በአውሮፓ በደቡብ አሜሪካ ውስጥ በሚገኙ ስድስት አጉራት ይካሄዳል እዚህ መሰረት የዓለም በመቶኛ ዓመቱን በሚደፍንበት የ230 ዓለም ዋንጫ የመክፈቻ ጨዋታ አርጀንቲና ዩራጋይ ፓራጓይ እንደሚደረግ ተዘግቧል ከመክፈቻ ጨዋታዎች በመቀጠል የሚደረጉ ሁሉም የውድድሩ ቀሬ ጨዋታዎች የውድድሩ ዋና አዘጋጅ በሆኑት በአፍሪካዊቷ ሞሮኮ ስፔን ፖርቹጋል ውስጥ እንደሚደረጉ ታውቋል የመክፈቻ ጨዋታዎቹን አርጀንቲና እና ፓራጓይ ውስጥ የሚካሄድ ሲሆን ይህም የውድድሩን አንድ መቶኛ ዓመት ለማክበር በማሰብ እንደሆነም ተመላክቷል የዓለም ዋንጫ ውድድር በታሪኩ ለመጀመሪያ ጊዜ በሶስት አህጉር የሚደረግ ሲሆን ስድስቱ አዘጋጅ ሀገራት በቀጥታ ያለማጣሪያ ለውድድር እንደሚያልፉ ተጠቁሟል ይሁን እንጂ የዓለም ዋንጫ በሶስት አጉራት ውስጥ በሚገኙ ስድስት ሀገራት የማዘጋጀት ሀሳቡ በቀጣይ ዓመት በሚካሄደው የፊፋ ጉባኤ ላይ መጽደቅ ይጠበቅበታል ሰብሏል ፊፋ በማካከልም ለ2034 የዓለም ዋንጫ አስተናጋጅነት ለእስያ የእግር ኳስ ፌዴሬሽኖች የኦሾኖቪያ ኖቪያ የእግር ኳስ ፌዴሬሽኖች የቀረበለትን ጥያቄ እንደሚያጤ ነው ማስታውቋል የፊፋን ውሳኔ ተከትሎ የሳዲ አረቢያ እግር ኳስ ፌዴሬሽን የ2034ቱን የዓለም ዋንጫ ውድድር ለማዘጋጀት ለአወዳዳሪው አካል ፊፋ ጥያቄ ማቅረቡ ይፋ ሆኗል እግር ኳስ ፌዴሬሽኑ ጥያቄውን ሲያቀርብ የሳዲ አረቢያው ልዑል መሐመድ ቢን ሰልማን ሙሉ ድጋፍ ማድረጋቸው ተገልጿል የዓለማችን ከፍተኛ ደሞዝ የሚከፈላቸው ህንዳዊ ታወቁ እናት ኩባንያ አልፋቤት ስራ አስኪያጅ የሆኑት ሰንዳር ከፍተኛ ክፍያ ይከፈላቸዋል ነው የተባለው በፈረንጆቹ 1972 በህንዱ ታሚል ናዱ ግዛት የተወለዱት ሰንዳር ፒቻይ አሁን ላይ ከፍተኛ ደሞዝ ከሚከፈላቸው ሰዎች መካከል በዓለም ቀዳሚ ናቸው እናት የሆነው አልፋቤት ኩባንያን በስራ አስኪያጅነት የሚመሩት ሰንዳር የዓለማችን ተጽዕኖ ፈጣሪው ስራ አስኪያጅ ተብለዋል ለብዙ ወጣቶች አርያናቸው የሚባልላቸው ሰንዳር ከመካከለኛ የህንድ ቤተሰብ መገኘታቸው ተገልጿል በትምህርት ቤት ጎበዝ ተማሪ እንደነበሩ የሚነገርላቸው ሰንዳር በቴክኖሎጂ ዘርፍ ካሉ የዓለማችን ምሁራን መካከል አንዱ ናቸው በፈረንጆቹ 1993 ላይ የመጀመሪያ ዲግሪያቸውን ከህንዷ ቴክኖሎጂ ኢንስቲትዩት አግኝተዋል በመቀጠልም የስኮላርሽፕ ትምህርት እድል አግኝተው ወደ አሜሪካው ስታንፈርድ ዩኒቨርሲቲ በመግባት በሁለተኛ ዲግሪ ተመርቀዋል ከ204 ጀምሮም ጎግል ኩባንያን የተቀላቀሉት ሰንዳር የአንድሮይድ ሲስተም አስተዳደር ሆነው ሲያገለግሉ ከቆዩ በኋላ አሁን ላይ የኩባንያው ሥራ አስኪያጅ ሆነው በማገልገል ላይ ይገኛሉ 226 ሚሊዮን ዓመታዊ ደሞዝ የሚከፈላቸው ሰንዳር በበርካታ የዓለማችን የቴክኖሎጂ ኩባንያም ተፈላጊ ሰው ናቸው ሰንዳር የኤለም መስኩ ኤክስ ኩባንያ ዳጎስ ያለ ደሞዝ ቢያቀርብላቸውም ጎግልን አለቅም ብለው ጉርሻውን ውድቅ አድርገዋል ጎግል ኩባንያም ለሰንዳር ታማኝነት የ50 ሚሊዮን ዶላር ስጦታ አቅርቦ